ሰላም ሰላም ዩቲዩብ ወዳጆቼ እንዴት ናችሁ? እንኳን ወደ ዚኒቲዩብ በሰላም መጣችሁ። በዛሬው ቪዲዮ ደግሞ ስለ ጊዜ እናወራለን። በጣም እንደሚጠቅማችሁ ኑሯችሁን ለማቅለል ጥሩ መላ እንደሚሆናችሁ ተስፋ አረጋለሁ። አብራችሁን ቆዩ። ዛሬ ላካፍላችሁ ያሰብኩት ስለ 1 minute rule ነው። የአንድ ደቂቃው ህግ ነው በአማርኛ። anything ራሳችሁ habit ማድረግ የምትፈልጉት ነገር effortlessly መስራት እንድትችሉ የሚያደርግ exercise ነው እና ለተወሰነ ጊዜ exercise ታረጉታላችሁ፣ ከዛ በኋላ ግን naturally habit ይሆናል ማለት ነው። እና it's አንድ ደቂቃ ቤታችሁ ውስጥ anything አንድ ደቂቃ ሊጨርሱ የሚችሉ ነገሮችን alarm አድርጋችሁ መስራት ነው። እና እሱ እንግዲህ ምንድነው? በጣም ያው እንደምታውቁት በአንድ ቀን ውስጥ 24 ሰዓት ነው። 24 ሰዓት በጣም ብዙ ነው። ያው በእኛ ሀገር እንደምታውቁት ጊዜ ወርቅ ነው ይባላልና አንድ ደቂቃ አላርም አድርጋችሁ መስራት የምትችሉትን ነገር ስታዩ በጣም በጣም ኑሯችሁን የሚቀይር ኤክሰርሳይዝ ነው። እኔንም ስለጠቀመኝ በጣም ለረጅም ጊዜ ተጠቅሜበት በጣም ብዙ ነገር ሀቢት እንዳደርገው የረዳኝ ጥሩ ሜቶድ ነው። በየትኛውም ነገር ለምሳሌ በትምህርት ዙሪያ ሊሆን ይችላል፣ ኤክሰርሳይዝ ለማድረግ ሊሆን ይችላል፣ ወይም ደግሞ የሃውስ ቾር ወይም ቤት ውስጥ መስራት የምንፈልጋቸው ነገሮች በቤት ውስጥ ካሉ አንድ ደቂቃ ሊጨርሱብን ከሚችሉ ነገሮች አንዳንዶቹን አብረን እናያለን። የመጀመሪያው እንግዲህ ከጧት ስንነሳ አልጋ ማንጠፍ ይሆናል። እንግዲህ አልጋ ማንጠፍ በጣም ፐርፌክት መሆን የለበትም፣ ግን ካልተነጠፈ አልጋ ኦብቪየስሊ በጣም የተሻለ በሚመስል መልኩ እናደርጋለን። የምናደርገው አላርማችን ለአንድ ደቂቃ እንሞላለን እና አልጋችን ምን ያህል ማንጠፍ እንደምንችል ራሳችንን ኤክሰርሳይዝ እናደርጋለን። እና በጣም በሚገርማችሁ ሁኔታ እኔ ራሴን አላርም አድርጌ ሳደርግ አንድ ደቂቃ ከአስር ሰከንድ እንደዛ አልጋውን ጨርሳለሁ ማለት ነው። ፐርፌክትም ባይሆን ግን አልጋው በቃ የተነጠፈ አልጋ እንዲሆን ማለት ነው። እና እሱን ስታስቡ እንግዲህ ከ24 ሰዓታችሁ ላይ ያችን ነገር ማድረግ በጣም ቀላል እንደሆነ ለአእምሯችሁ ትነግሩታላችሁ ማለት ነው። እና ያ ደግሞ ነገም እንድትደግሙት ሞቲቬሽን ይሰጣችኋል። በጣም ብዙ ጊዜ የሚከብደን ነገሩ ተራራ መስሎ ስለሚታየን ነው። ስለ ቤት ስራም ስናስብ በጣም በቃ ትልቅ አኮምፕሊሽ ማድረግ የማንችለው መስሎ ጭንቅላታችን ላይ ስለሚነግረን ይሄን ሁሉ አድርጌ ይደክመኛል ምናምን የሚለው ሀሳብ ራሱ ገና ነገሩን እንዳናረግ ይይዘናል ማለት ነው። ግን አላርም ስናረገው ከቀናችን ላይ የምትወስደውን በጣም ትንሽ ሰዓት እንደሆነች ስናስብ ለመስራት ሞቲቬሽን ይሰጠናል ማለት ነው። ሌላው ለምሳሌ ኪችን ውስጥ ሰርተን ምናምን ካውንተር ላይ የተውናቸውን እቃዎች ከፍሪጅ ያወጣናቸውን መመለስ ወይ ኪችን ካውንተር ውስጥ ያሉ እቃዎችን መመለስ፣ እሱ እንደውም አንድ ደቂቃ ራሱ አይፈጅም። ቴክስ ላይክ ሜቢ ሰከንድስ ነው፣ 10 ሰከንድ ወይ ምናምን ቢወስድ ነው። እንግዲህ ትሩአውት ዘ ዴይ እያደረግን እሱን ኤክሰርሳይዝ እያደረግን ስንውል በጣም ሀቢት ይሆናል። በዛ ላይ የቤት ስራ ምንም ራሱ ተራራም አይሆንም። አንዳንድ ሰዎች ከሁለት ልጆች ጋር ኢቨን ቪዲዮ ላይ ኮመንት የሚያደርጉ ሰዎች ለምንድን ነው ይሄን ያህል ቤቱ ኦርጋናይዝ መሆን ያለበት? የልጅ ቤት ነው። አይ ኖ ቤቴ እኔ በጣም ሞስት ኦፍ ዘ ዴይ ሜስ ነው፣ ልጆች ስለሚጫወቱበት ማለት ነው። ግን ያን እንዳለ ትቶ ነገሮች ሁሉ አኮሙሌት አድርገው ስትረስ እስኪሰጠኝ ድረስ ኦር ደግሞ ቤቴን ሳየው በጣም በቃ እዛ ቤቴ ውስጥ ለመኖር እስኪጨንቀኝ ድረስ በሆነ ሌቭል ማድረግ አለብን ብዬ አላስብም። ምክንያቱም ልጆችም ይሄን መማር አለባቸው። ልጆችም ስራ፣ የቤት ቾር፣ እንደዚህ ስሞል የሆኑ ነገሮች በጣም በቀላል መንገድ እኔ አሁን በጣም የተልከሰከሰውን ቤት በአንዴው እንዴት ማጽዳት እንደምንችል እንዲያዩት አረጋቸዋለሁ ማለት ነው። እና ያ እንግዲህ ጭንቅላታቸው ውስጥ ቤት ማስተካከል ወይ የሆነ ነገር ተራራ መስሎ እንዳይታያቸው በሰዓት መገደቡ በጣም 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 ጥሩ ነገር ነው። ትንሽ አንድ ደቂቃ እዚዛ ስታረጉ ሳይሰማችሁ ግን ደግሞ ጥሩ በሆነ ኤንቫይሮንመንት ስትረስ በሌለው ኤንቫይሮንመንት ውስጥ እንድንኖር ለእኛም ለቤተሰባችንም በጣም በጣም ይጠቅማል ብዬ አስባለሁ። ስለ ፐርፌክሽን አይደለም ማወራ ወይ ደግሞ በጣም በሚያምር ያው ፒክቸር ላይ ምናምን ወይ ቪዲዮ ላይ እንደምናየው ሁል ጊዜ ቤታችን ሊሆን አይችልም። የእኔ ቤት በጣም ሜስ ነው ኦልሞስት ዘ ሆል ዴይ ማለት ነው። ግን አይ ትራይ ቱ ስቴይ ኦርጋናይዝድ በእንደዚህ አይነት መላዎች ማለት ነው ኑሮዬን ለማቅለል እና
ስትረስ ደሞ በጣም ኦቨርዋልሚንግ ነው ቤታችን ዲስኦርጋናይዝድ ሲሆን በማናስበው ወይ ደሞኛ በማንገምተው መልኩ አምሮአችን ላይ የሚያመጣው ተጽዕኖ አለ ለኔ ፐርሰናሊ ማለት ነው የናንተን ባላቀ በጣም ነው ስትረስ የሚያደርገኝ በዛ ላይ ደሞ ቤታችን ካለን ከወርገቢ ብዙውን ገንዘባችንን የሚወስደው ቤታችን ነው ሞርጌጅም ካለብን ሞርጌጃችን ወይ ደሞ ሬንት መንከፍል ከሆነ ሬንት ማለት ነው ስለዚህ ቤታችን ውስጥ ደስ ማንሰኝበት ወይ ደሞ ማማናርፈበት ቦታ ከሆነ እሱን ኳስቸን ማድረግ ይኖርብናል ያን ያህል እየሰራን እየከፈልን ያን ያህል ብር ወርዝ ያረጋል ወይ በእንደዚህ አይነት ኢንቫይሮንመንት መኖር ማለት ነው ስለዚህ የዛሬ ቪዲዮ እንግዲህ በቀላሉ ኦርጋናይዝድ ሆናችሁ መኖር እንድትችሉ በንጹህ ኢንቫይሮንመንት መኖር እንድትችሉ የሚያስችላችሁ ነው ይሄ ቪዲዮ ደግሞ እንደጠቀማችሁ ተስፋ አደርጋለሁ ከወደዳችሁት ደግሞ ለሌሎች ሼር በማድረግ ለሌላው እንዲደርስ እንድትረዱኝ እንደገና ደግሞ አዲሶች ከሆናችሁ እንኳን ደህና መጣችሁ ስለተዋወቀን በጣም ደስ ብሎኛል ቪዲዮዎችን ሌላ ቪዲዮዎችን ቼክ አድርጋችሁ ከወደዳችሁት ሰብስክራይብ በማድረግ የዚህ ዩቲዩብ ፋሚሊ ሁኑ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ሳምንት ኤክሳ set the timer for 1 minute 1 minute starting now